ቀጠና አድማጮች ይህ የዋዜ ማለች ኮለለታዊ ዜና ነው ዕለተ ማክሰኞ መጋቢት 7 2013 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ የኮሮና ወረርሽኝ ከቁጥጥር ውጭ ከመሆኑ በፊት ህብረተሰቡ ጥንቃቄ እንዲያደርግ ጤና ሚኒስትር ሊያታደሰ ማስጠንቀቃቸውን ይዜ አዘግቧል ከቅርብ ሳምንታት ወዲህ 10 በመቶ የነበረው በቫይረሱ የሚያዘው ሰዎች ቁጥር ወደ 17 በመቶ ማሻቀቡን ሚኒስትሯ ተናግረዋል እስከ ባለፈው ቅዳሜ በነበሩት 10 ቀናት ብቻ በመላ ሀገሪቱ 120000 ሰዎች በቫይረሱ የተያዙ ሲሆን 149 ሰዎች ደግሞ በበሽታው ምክንያት ህይወታቸው አልፏል የህሙማን መተንፈሻ መርጃ መሳሪያዎች በሙሉ መያዛቸውንና የኦክስጅን እጥረትን ማጋጠሙን ሊያ አክለው ተናግረዋል ብሪታንያ ከአፍሪካ ህጉር ከኢትዮጵያና ሶማሊያ የሚነሱ ተጓዦች ላይ እገዳ መጣሏን የሀገሪቱ ትራንስፖርት ሚኒስቴር በአሰራጨው መረጃ አስታውቋል ሀገሪቱ ከመጪው አርብ ጀምሮ የሚጸናውን እገዳ የጣለችው የኮሮና ወረርሽኝን ለመቆጣጠር ነው የብሪታንያ ዜግነት ወይም መኖሪያ ፍቃድ ላላቸው ተጓዦች ግን ብሪታንያ እንደደረሱ ለአስር ቀናት ራሳቸውን ማግለል ብቻ ይጠበቅባቸዋል እገዳው ሰዎችን ያልጫኑ የቃ ማጓጓዣ አውሮፕላኖችን አይመለከትም በየመን አስቸጋሪ ሁኔታ ላይ የነበሩ 140 ኢትዮጵያውያን ፍልሰተኞችን ዛሬ ወደ ሀገራቸው እንደመለሰ የተመድ ፍልሰተኞችና ከፍልሰት ተመላሾች ድርጅት አይኦኤም በአሰራጨው መረጃ አስታውቋል አብዛኞቹ ተመላሾቹ ለስራ ፍለጋ ወደ ሳውዲ አረቢያ ለመሻገር አስበው ሳይችሉ የቀሩ ናቸው ኮሮና ወረርሽኝ ከተከሰተ ወዲህ ኢትዮጵያውያን ፍልሰተኞች ከየመን ወደ ሀገራቸው ሲመለሱ ያሁኑ የመጀመሪያው እንደሆነ ድርጅቱ አመልክቷል የካቴት 28 የየመን ሁቴዎች በፍልሰተኞች ጊዜያዊ መጠለያ ላይ በተኮሱት ተቀጣጣይ መሳሪያ በመቶዎች የሚቆጠሩ እንደሞቱ ሁማን ራይት ዎች ዛሬ በአሰራጨው መረጃ አስታውቋል በቃጠሎው የቆሰሉ አብዛኞቹ ኢትዮጵያውያን የሆኑ ፍልሰተኞች በሰና ሆስፒታል እየታከሙ መሆኑን ድርጅቱ ገልጧል ሁቴዎች ጥቃቱን የፈጸሙት ፍልሰተኞቹ ረሃብ አድማ ማድረጋቸውን ተከትሎ ነው ተብሏል በየመን የተመድሰባዊ መብት ጥሰት አጣሪዎች ንኑ ክስተት ጭምር እንዲያጣሩ ድርጅቱ ጠይቋል በቃጠሎ ሞተው ከተቀበሩት 43 ፍልሰተኞች መካከል ስንቶቹ ኢትዮጵያውያን እንደሆኑ ገና እንዳልታወቀ የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ተናግረዋል አሜሪካ ተመድና አውሮፓ ህብረት በህዳሴ ግድብ አደራዳሪነት እንዲሳተፉ ሱዳን ያቀረበችው ሐሳብ ለኢትዮጵያ በይፋ እንዳልደረሳት የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ዛሬ በሰጡት መግለጫ መናገራቸውን ሚኒስቴሩ በፌስቡክ ገጹ አስታውቋል አሁንም የኢትዮጵያ አቋም ድርድሮ በአፍሪካ ህብረት አደራዳሪነት ይቀጥል የሚል እንደሆነ ዲና ተናግረዋል የትግራዩ ህግ ማስከበር ዘመቻ ግብረ ኃይል ኃላፊ ሌተናል ጀኔራል ዮሐንስ ገብረ መስቀል የትግራዩ ጦርነት ሰላማዊ ሰዎች ላይ ጉዳት እያደረሰ ያለ አስቀያሚ ጦርነት ነው በማለት መናገራቸውን ኤኤፍፒ ዘግቧል ጀኔራሉ ይህንን የተናገሩት ባለፈው ሳምንት በመቀሌ ለተገኙት የውጭ ዲፕሎማቶች ነው ለክልሉ ቀውስ ወታደራዊ አማራጭ ብቻውን ዘላቂ መፍትሄ ይሆናል ብለው እንደማያምኑ ጀኔራሉ አክለው ተናግረዋል ብሏል ዘገባው የአዲስ አበባው ግዙፉ ሸገር ዳቦ ፋብሪካ ዛሬ በሙሉ አቅሙ ዳቦ ማምረት እንደጀመረ የአዲስ አበባ አስተዳደር በፌስቡክ ገጹ አስታውቋል በቀን 9000 ዳቦ የሚያመርተው ፋብሪካ ከእንግዲህ 1 ሚሊዮን 500 ዳቦ ያመርታል ተብሏል ፋብሪካው ያጋጠመውን የስንዴ ጥረት ለመቅረፍ አስተዳደሩ ለሁለት ወራት የሚሆን የ100000 ኩንታል ስንዴ ለማቅረብ መስማማቱን ገልጧል ትናንት ለሸገር ሬዲዮ ጣቢያ በአካል ቅሬታ ሊያቀርቡ በሄዱበት በፖሊስ የታሰሩ 56 የአዲስ አበባ ከተማ ታክሲ ሹፌሮች ከስር እንዳልተለቀቁ ጣቢያው ዛሬ ዘግቧል የሹፌሮቹ ቅሬታ የከተማ ትራፊክ ፖሊሶች በጥቃቅን ስህተቶች ከፍተኛ ገንዘብና የመንጃ ፍቃድ ነጠቃ ጥቃት ይፈጽሙብናል በዚህ የተነሳ ሰርተን ቤተሰብ ማስተዳደር አልቻልንም የሚል እንደሆነ ለጣቢያው ተናግረዋል ፖሊስ ግን ሹፌሮቹ ጋር እየተነጋገርኩ ነው ሲል ትናንት ምላሽ ሰጥቶ ነበር ይህ ዜና እስከተጠናቀረበት ሰዓት ድረስ ሹፌሮቹ ስለመለቀቃቸው የወጣ ዜና የለም ኬንያ ከሱማሌ ጋር ለገባችበት የባህር ወሰን ውዝግብ ዛሬ ሄግ በሚገኘው በተባበሩት መንግስታት ድርጅት ዓለም አቀፍ ፍርድ ቤት አይሲጄ የቃል ክርክር ላይ ሳትገኝ እንደቀረች ፍርድ ቤቱ ባሰራጨው መረጃ አስታውቋል ሶማሊያ ዛሬ ህጋዊ መከራከሪያዋን በቃል እንድታቀር ፍርድ ቤቱ የፈቀደላት ሲሆን ኬንያ ደግሞ ቀደም ሲል በጽሑፍ ያስገባቸውን ሰነድ እመረምራለሁ ብሏል ኬንያ በክርክሩ አልሳተፍም ብትልም ችሎቱ ግን ለውዝግቡ ብይን እንዲሰጥ ሶማሊያ ጠይቃለች ኬንያ በበኩሏ ጉዳዩን ወደ ተባበሩት መንግስታት ድርጅት ጸጥታው ምክር ቤት ወስደዋለሁ እያለች ነው አድማጮች የዋዜማለች ኮለለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክ ና በችበሪያ ገኟቸዋል